ጤነስተልን የለፉን ስወደሪ ወሎች ይዘንላችሁ ቀርበናል ሆልቹ ጋር መሰረት ተካሊነኛ አባቱ ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከላከያ ሰራዊት አባላት ጋር ተወያዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከላከያ ሰራዊት አባላት ጋር ተወያዩ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከላከያ ሰራዊት አባላት ጋር ባደረጉት ውይይትና በኦነግ ትጥቅ መፍታት አለመፍታት ዙሪያ ማምሻውን ማብራሪያ ሰጥተዋል። በዚህም ጠቅላይ ሚኒስትሩ ከመከላከያ ሰራዊት አባላት ጋር ባደረጉት ውይይት የተነሱ ነጥቦችን ጠቅሰዋል። የሰራዊት አባላቱ ካሁን ቀደም ጥያቄያችንን በየደረጃ ለሚገኙ የአመራር አካላት አቅርበን ምንም ምላሽ በማጣታችን ለጠቅላይ ሚኒስትሩ ለማሰማት መተናል ማለታቸውንም አንስተዋል። ጠቅላይ ሚኒስትሩም የሰራዊት አባላቱን ያነሱን ጥያቄ ተገቢ መሆኑን አንስተዋል። እንደ ሌሎች የሙያ ዘርፎች የመንግስት ሰራተኞች ጉዳይ ሁሉ በትናንትና አሰራር ጥያቄ የሚመለስ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ከዚህ ጋር አያይዞ ጠቅላይ ሚኒስትር ዶክተር አብይ በኦነግ ትጥቅ መፍታት አለመፍታት ዙሪያ ዛሬ ማብራሪያ ሰጥተዋል። በዚህም ትጥቅ ለማንኛውም የፖለቲካ ፓርቲ አያስፈልግም ያሉት ጠቅላይ ሚኒስትሩ አሁን ሀገሪቱ የሚያስፈልጋት አሁን በስራ ላይ ያለው መንግስት መሞገት የሚችል ሐሳብ ነው ብለዋል። መንግስት ከዚህ ቀደም ጥሪ ያደረገው ትጥቅ ትግል ማካሄድ ጊዜው የማይፈቅደው አመለካከት መሆኑን ገልጸዋል። ወደ ኢትዮጵያ የገቡ ሁሉም የፖለቲካ ፓርቲዎች ትጥቅ ሳይሆን ባንዲራ እያውለበለቡ መግባታቸውን አንስተዋል። ኢትዮጵያ ውስጥ በህገወጥ መንገድ የተያዙ የጦር መሳሪያዎች በየቦታው መኖራቸውን የጠቀሱት ጠቅላይ ሚኒስትሩ ወደፊት በህግ አግባብ እንደሚታይ ጠቅሰዋል። ከኦነግ አመራሮች ጋርም በቀጣይ በቅርበት ተገናኝተው በጉዳዩ ዙሪያ ውይይት እንደሚያደርጉ ነው የገለጹት። የመከላከያ አባላት የትጥቅ ማጥቀም ጥያቄ በአዲስ አበባ ጊዜያዊ ውጥረትን ፈጥሯል። በትላንትናው ዕለት መስከረም ቀን 2011 ዓ.ም የተለያዩ የመከላከያ ሰራዊት አባል ተወካዮች የጥቅማ ጥቅምና የደሞዝ ማስተካከያ ይደረግልን በማለት ከካምፕና ከሚሰሩበት ስፍራ በመውጣት በጠቅላይ ሚኒስትር ቢሮ አካባቢ ጥያቄያቸውን አቀረቡ። በዚህ ምክንያት ከተለያዩ አቅጣጫዎች ወደ ቤተ መንግስት የሚያመሩ መንገዶች ሙሉ በሙሉ ተዘግተው የነበረ ሲሆን በአካባቢው እስከ ምሽቱ 11 ሰዓት ድረስ ውጥረት ነግሶ ነበር። የሰራዊት አባላት ከጠቅላይ ሚኒስትር ዶክተር አብይ አህመድ ከጠቅላይ ሚኒስትር ደመቀ መኮንንና ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ውይይት ማድረጋቸውን የምክትል ሚኒስትር ቢሮ ያስታወቀ ሲሆን መከላከያ ኃይላችን እንደ ዜጋ መደመጥ ይኖርበታል ማለታቸውም ተገልጿል። የሰራዊቱ አባላት ጥያቄያቸውን ያቀረቡም ሲሆን የመከላከያ አባላቱም በውይይቱ ለተነሱ የዘርፍ ችግሮች በሰከነ አግባብ እንዲፈታና የተጀመረው የለውጥ ጉዞ እንዳይደናቀፍ ታሪካዊ ኃላፊነታቸውን ለመወጣት ዝግጁነታቸውን አረጋግጠዋል ሲሉ አስተውቀዋል። የጥቅምት የነዳጅ ምርቶች ዋጋ ባለበት እንደሚቀጥል ተገለጸ። የጥቅምት ወር የነዳጅ ምርቶች ዋጋ ባለበት እንደሚቀጥል ተገለጸ። የጥቅምት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድ ሚኒስትሩ አስታወቀ። ሚኒስትሩ ከአውሮፕላን ነዳጅ በስተቀር ሌሎች የነዳጅ ምርቶች ዋጋ ባለበት ይቀጥላል ብለዋል። የአውሮፕላን ነዳጅ በመስከረም ወር በሊትር ሲሸጥበት ከነበረው 24 ብር ከ61 ሳንቲም የ1 ብር ከ11 ሳንቲም ጭማሪ አሳይቷል። በዚህ መሰረት 1 ሊትር የአውሮፕላን ነዳጅ ከ25 ብር ከ72 ሳንቲም እንደሚሸጥ የሚኒስትሩ መግለጫ ያመለክታል። የሚኒስትሮች ምክር ቤት የካቢኔ አባላት ቁጥር ከ28 ወደ 20 እንዲደረጉ ወሰነ። የሚኒስትሮች ምክር ቤት ትላንት ባደረገው ስብሰባ የፌዴራል መንግስትን አስፈጻሚ አካላትን ስልጣንና ተግባር ለመወሰን በተዘጋጀ ረቂቅ አዋጅ ላይ መክሮ እንዲጸድቅ ለተወካዮች ምክር ቤት እንዲላክ ወስኗል። በውይይቱ ላይ ያስፈጻሚ አካላትን ስልጣንና ተግባር እንደገና ለመወሰን ያስፈለገበት ዋና ዋና ምክንያቶችም እንደሚከተለው ቀርበዋል። አንደኛ፣ የሁለተኛው የእድገትና ትራንስፎርሜሽን እቅድ በቀሪው ጊዜ ያልተጠናቀቁ ስራዎችን አካክሶ ለመፈጸም የሚያስችል አደረጃጀት በማስፈለጉ፣ ሁለተኛ፣ ሀገራችን የተያዘችውን የለውጥ ጉዞ ለማስቀጠልና የማይቀለበስ ደረጃ ላይ ለማድረስ የሚያስችል አደረጃጀትን መከተል በማስፈለጉ፣ ሶስተኛ፣ ያስፈጻሚ አካላትን ቁጥር ቀልጣፋ ወጪ ቆጣቢና ውጤታማ ለማድረግ በማስፈለጉ፣ አራተኛ፣ ተደራራቢና ድግግሞሽ ስልጣንና ተግባር የያዙ የመንግስት ተቋማትን መቀነስ ወይም ለስራቸው ቅርብ ከሆነ ሌላ የመንግስት ተቋም ጋር እንዲዋሃዱ ማድረግ በማስፈለጉ እንደሆነ ተብራርቷል። በምክር ቤቱም ውሳኔ የካቢኔ አባላት ቁጥር ከ28 ወደ እንዲቀንስ ተደርጓል። ዋና ዋና ለውጦቹም የንግድ ሚኒስትርና የኢንዱስትሪ ሚኒስትር ተዋህዶ የንግድና ኢንዱስትሪ ሚኒስትር እንዲሆን፣ የሳይንስና ቴክኖሎጂ ሚኒስትርና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ተዋህዶ የኢኖቬሽንና የቴክኖሎጂ ሚኒስትር እንዲሆን፣ የከተማ ልማት ሚኒስትርና የኮንስትራክሽን ሚኒስትር ተዋህዶ የከተማ ልማትና ኮንስትራክሽን ሚኒስትር እንዲሆን ተወስኗል። ሌሎች ተጠሪ ተቋማትም በተመሳሳይ ሁኔታ እንዲዋሃዱ ውሳኔ የተሰጠባቸው ይገኛሉ። ሌላው ቁልፍ ውሳኔ በሀገር ውስጥ ሰላምና የህግ የበላይነት እንዲሰፍን
በህዝቡ ፍቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ መገንባት ላይ ትኩረት ሰጥቶ የሚሰራ የሰላም ሚኒስትር እንዲቋቋም ተወስኗል። ከትምህርት ሚኒስቴር ሁሉንም ዩኒቨርሲቲዎችና የቴክኒክ ሙያ ተቋማትን በመውሰድ እንዲሁም የሳይንስና ቴክኖሎጂ ሚኒስቴር ስር የሚገኙትን ሁለቱን ዩኒቨርሲቲዎች በመጨመር የከፍተኛ ትምህርትና የሳይንስ ሚኒስቴር ተብሎ እንዲደራጅ ተወስኗል። በተጨማሪም የኢትዮጵያ ገቢዎችና ጉምሩክ ባለስልጣንን የገቢዎች ሚኒስትርና ለሚኒስቴር መስሪያ ቤቱ ተጠሪ የሆነውን የጉምሩክ ኮሚሽን በመሆን ሁለት ተቋማት ሆነው እንዲደራጁ ተወስኗል። በአዲሱ አደረጃጀት የመንግስትና የልማት ድርጅቶችን ሚኒስትር ቀርቶ በቀጣይነት የመንግስትና የልማት ድርጅቶችን ለማስተዳደር መሰረታዊ ሚናቸው የንግድ የሆኑትን በመለየት የመንግስትና የባለቤትነት ሚና በተገቢ ሁኔታ የሚያስተዳድር የመንግስት የልማት ድርጅት ይዞታና አስተዳደር ኤጀንሲ በገንዘብ ሚኒስትር ስር እንዲቋቋም ተወስኗል። ይህም የመንግስት ቁልፍ ሚና የሆነው ሬጉሌሽን ወይም ቁጥጥር በልማት ድርጅት ላይ ካለው የባለቤትነት ሚና ተለይቶ እንዲታይ እንደሚያግዝም ታምኖበታል። ረቂቅ አዋጁ ሌሎች መለስተኛም ለውጦችን ያዘ ሲሆን በቅርቡ ለህዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ እንደሚጠበቅ ከጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ የፌስቡክ ገጽ ያገኘነው መረጃ ያስረዳል። የኢታብ ኩባንያ ባለቤት ሞተው ተገኙ። በደቡብ ክልል በሐዋሳ ከተማ የሚገኝ ኢታብ ሳሙና ፋብሪካ ባለቤት አቶ እስክንድር ተስፋዬ ሰኞ መስከረም 28 ቀን 2011 ዓ.ም ጠዋት በመኖሪያ ቤታቸው ሞተው ተገኙ። አቶ እስክንድር ምንም አይነት የጤና ችግር እንዳልገጠማቸውና መደበኛ ስራቸውም ሲያከናውኑ እንደነበር አንድ የሥራ ባልደረባቸው ለሪፖርተር ተናግሯል። የ40 ዓመት ጎልማሳ የነበሩት አቶ እስክንድር ሐዋሳ በሚገኘው መኖሪያ ቤታቸው ባልታወቀ ምክንያት ህይወታቸው አልፎ መገኘቱን ባልደረባቸው ገልጸዋል። የሐዋሳ ከተማ ፖሊስ የሟችን አስክሬን ለምርመራ አዲስ አበባ ወደሚገኘው ጳውሎስ ሆስፒታል እንደላከም አስታውቋል። አቶ እስክንድር ታዋቂ የሆነው ኢታብ ሳሙና ፋብሪካን በ1993 ዓ.ም መመስረታቸውን በአሁኑ ወቅትም ከ500 በላይ ሰራተኞችን በማስተዳደር ላይ እንደነበሩ ባልደረባቸው ተናግሯል። የደቡብ ክልላዊ መንግስት ገቢዎች ቢሮ የኢታብ ሳሙና ፋብሪካ ታማኝና ቀዳሚ ግብር ከፋይ በማለት ላለፉት 5 ዓመታት በተከታታይ ለአቶ እስክንድር ሽልማት ማበርከቱን የገለጹት የሥራ ባልደረባቸው አቶ እስክንድር በሐዋሳና በአካባቢያ በሚደረጉት የበጎ አድራጎት ሥራ እንደሚታወቁም ጠቁመዋል። የጣሊያኑ ጠቅላይ ሚኒስትር ጆሴፍ ካንቴ ዛሬ አዲስ አበባ ይገባሉ። የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ ለሁለት ቀናት ይፋዊ ስራ ጉብኝት ለማድረግ ዛሬ አዲስ አበባ ይገባሉ። ጁሴፔ ኮንቴ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በንግድ ኢንቨስትመንትና በፖለቲካና ማህበራዊ ጉዳዮች እንዲሁም በቀጠናው የሰላምና ልማት ጉዳዮች ላይ ይወያያሉ ተብሎ ይጠበቃል። ጁሴፔ ኮንቴ ጉብኝት የሚያካሂዱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡላቸው ግብዣ መሰረት ነው። ጉብኝቱ ኢትዮጵያ ከአውሮፓ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለማጎልበት ከፍተኛ ጠቀሜታም ይኖረዋል። ጠቅላይ ሚኒስትሩ ከክቡር ዶክተር አብይ አህመድ ጋር በተጨማሪም ከአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ኬዊሴ ኳርቴ ጋር እንደሚገናኙ ይጠበቃል። ጠቅላይ ሚኒስትር ኮንቴ የኢትዮጵያ ጉብኝታቸው እንዳጠናቀቁ በኤርትራ ጉብኝት እንደሚያደርጉም ይጠበቃል። ኢትዮጵያና ጣሊያን ከመቶ ዓመታት በኋላ ያስቆጠረ ትራምፕ የጀማል ጉዳይ አሳስቦኛል አሉ። ዶናልድ ትራምፕ ከአንድ ሳምንት ዝምታ በኋላ ደብዛው የጠፋው ጋዜጠኛ ጀማል ጉዳይ እንዳሳሰባቸው ገለጹ። ሳውዲ አጥጋቢ መልስ ልትሰጥ እንደሚገባም ተናግረዋል። ትራምፕ እንዳሉት በጉዳዩ ላይ ከሳውዲ ከፍተኛ ባለስልጣናት ጋር ማውራታቸውን ለጋዜጠኞች ጠቁመዋል። ጋዜጠኛ ጀማል ካሹጊ በኦክቶበር 2 ነበር በኢስታንቡል የሳውዲ ኤምባሲ ቅጥር እንደገባ ሳይመለስ የቀረው። የቱርክ ባለስልጣናት ጀማል እዚያው ቅጥር በገባ በ2 ሰዓት ውስጥ እንደተገደለ እንደሚጠረጥሩ እየገለጹ ነው። ሳውዲ ግን ታስተባብላለች። ይህ በአንድ ጋዜጠኛ ላይ እንዲፈጸም ልንፈቅድ አይገባም ብለዋል ዶናልድ ትራምፕ። ውጭ ጉዳይ ሚኒስትር ማይክ ፓምፔ በጉዳዩ ላይ ከመሐመድ ቢን ሳልማን ጋር በስልክ መነጋገራቸውን ገልጸዋል። ትላንት ለመንግስት ቅርብ እንደሆኑ የሚነገርላቸው የቱርክ መገናኛ ብዙሃን ጀማል ወደ ቆንስላው ሲገባ የሚያሳየው ምስል አሰራጭተዋል። ከዚያም ቪዲዮ በተጨማሪ ይፋ በተደረገ ምስጢራዊ ምስል የሳውዲ 15 አባላት ያሉት ገዳይ አብ ቡድን ከሪያድ ተነስቶ ኢስታንቡል ከደረሰ በኋላ በሰዓታት ውስጥ ወደ መጣበት መመለሱ አነጋጋሪ ሆኗል። የቱርክ ባለስልጣናት ይህ የአብ መቺ ቡድን ጋዜጠኛውን ገድሎ ደብዛውን አጥፍቶ እንደተመለሰም ይገምታሉ።